ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ የሚሆነው እንግዲህ ታኮ ነው። ታኮ እንግዲህ የሚታወቀው የሜክሲካን ምግብ ነው። በጣም ሄልዚ በጣም ቆንጆ የሆነ የታኮ አይነት አብረን እንሰራለን። እንግዲህ አብራችን ቆዩ። እዚህ ጋር እንግዲህ እንደምታዩት ለታኮ የሚሆን ምግቦች አዘጋጅቻለሁ። መጀመሪያ የሚያስፈልገኝ ስጋ ነው። ከዛ ደግሞ የተፈጨ ስጋ፣ ከዛ ሽንኩርት፣ ቢጫውን ኦኒየን አንድ ነው የተጠቀምኩት። ሌላ እንግዲህ ቅመሞች ያስፈልጉኛል። ቺሊ ፓውደር፣ ጋርሊክ ፓውደር፣ ኦኒየን ፓውደር፣ ፓፕሪካ፣ ኦሬጋኖ፣ ብላክ ፔፐር፣ ኮርን ስታርች፣ ኮሪያንደር እና ኪዩመን ናቸው የሚያስፈልጉት። ሌላ እንግዲህ የሚያስፈልገኝ እዚህ ጋር ደግሞ ቶሜቶ ሶስ እና 3/4 የሚሆን ውሃ ናቸው። አሁን ይሄንን እቀላቅለውና ቅመሙን ማለት ነው አንድ ላይ የራሱን የሆነ የታኮ ቅመም ሲዝኒንግ እንሰራለን ማለት ነው። እኔ ከዚህ በፊት እንደዚህ የተገዛውን ሞክሬው በጣም ነው የጠላሁትና ይሄ በጣም ቀላል እና ቆንጆ ራሳችሁ መጥናችሁ ስለምትሰሩት በጣም ቆንጆ ነው። እዚህ ጋር እንግዲህ ስጋዬን ጋል ባለ መጥበሻ ላይ ትንሽዬ ኦይል አርጌ እሱን ጨመርኩ እና ስጋዬን አሁን እያፍታታሁት ነው ማለት ነው። አሁን ደግሞ ቅድም ያሳየዋችሁን የተከተፈ ሽንኩርት እሱን አደረኩና አብሬ ደግሞ ከስጋው ጋር ትንሽ አበስላለሁ ማለት ነው። በጣም ቀላል ነው። ይሄ ሲዝኒንጉን ዩዥሊ የሜክሲካን ሲዝኒንግ ይሸጣል ሱቅ ውስጥና ግን ደግሞ በጣም ብዙ አይነት አረን ነው እንደሚጨምሩበት። በጣም ሀይ የሆነ ሶዲየም አለው። በጣም ያቃጥላል። ጨውነቱ የሚቀመስ አይደለምና እንደዚህ ፍሮም ዘ ስክራች መስራት ይቻላል። ቅመሙን ራሳችሁ መጥናችሁ ጨውንም በሚፈልገው መጠን ተጨምሮና እኔ ከዚህ በፊት ገዝቼ ደፋሁት፣ አልወደድኩትም የእውነትና የሰራሁትን ምግብ ነው የደፋሁት። ስለዚህ እንደዚህ አርጋችሁ ብትሞክሩት በጣም አትወዱት። ጣዕሙ ልነግራችሁ አልችልም፣ ከሬስቶራንት ይበልጣልና እጅግ በጣም ነው የሚጣፍጠው እና እንደዚህ እንድትሰሩት የእውነት ኢንከሬጅ አረጋችኋለሁ። ይሄው እንግዲህ አሁን ስጋ የበሰለ ከሽንኩርቱ ጋር በጣም በአጭር ደቂቃ ማለት ነው፣ ብዙም ሰዓት የሚፈጅ ነገር አይደለም። ከዛ ደግሞ አሁን ቅድም የቀመምኩትን ቅመሞቹን እንዳለ ጨምራቸውና አብሬ ከስጋው ጋር በሰል እንዲልልኝ አደርጋለሁ ማለት ነው። ከለሩ ራሱ ቆንጆ የሚያምር እየሆነ ኦልሬዲ መጥቷል። ይሄንን ትንሽ አበስለዋለሁ። ትንሽ እሳት ላይ በሰል አድርገዋለሁ። ከዛ የራሳችሁን ጨመጥናችሁ ጨዋችሁን ትጨምራላችሁ። ያኛው ጨው የሚቀመስ አይደለም እና እንደዚህ ተደርጎ በአጭር ደቂቃ የራሳችሁን ሆምሜድ ታኮ መስራት ትችላላችሁ ማለት ነው። ትንሽ ጨው ስላነሰኝ ጨው ጨመርኩበት። ይሄ እንግዲህ አሁን እንደምታዩት በቃ በደንብ ቆንጆ ሆኖ በስሎልኛል። ከዚህ በኋላ እሳቴን አጠፋለሁ ማለት ነው። እዚህ ጋር እንግዲህ ለታኮ የሚያስፈልገኝ ብላክ ቢን ሳላድ እንሰራለን። ብላክ ቢን ሳላድም በጣም ቆንጆና የሜክሲካን ምግብ ነው። እዚህ ጋር እንግዲህ ይሄንን ብላክ ቢን እኔ ኬንዲ ሆነውን የገዛሁትና
ሜክ ሹር በጣም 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 ማለቅለቅ አለባችሁ። በጣም ማጠብ አለባችሁ። እሱን በደንብ በቃ ንጹህ ውሃ እስኪወጣ ድረስ ሬንስ አደረኩኝ። ብላክ ቢን ኬንዲ ሆነውና ኮርን ማለት ነው ይሄን የተጠቀምኩት። እሱን በደንብ ሬንስ አድርጌ እዚህ ውስጥ ሳህኔ ላይ አድርጌያለሁ ማለት ነው። ሌላ እንግዲህ የሚያስፈልገኝ ቢጫውንና ቀዩን ቤል ፔፐር ነው። ሌላ ቲማቲም አለኝ፣ ስካሊያን 2፣ ሰላንትሮ፣ ፒክል የሆነ ደግሞ ሃላፒኖ አለኝ፣ ኪመን ትንሽ ያለ እና ሌመን ነው የሚያስፈልገው። በጣም ቀላል ግን ደግሞ በጣም ቴስቲ የሆነ ብላክ ቢን ሳላድ እንሰራለን ማለት ነው። እንደምታዩት እንግዲህ የቢጫውን ቤል ፔፐር እሱን ከታትፋለሁ። ከለሩም በጣም ያምራል፣ ቴስቱንም በደንብ ያሳምረዋል። እና ሌላ ደግሞ ቀዩን ብዙም አልጨምርበትም፣ ግማሽ የሚሆን ነው የማደርገው። ግን እናንተ መጠኑን እንደ ቤተሰባችሁና እንደምትፈልጉት ተጠቀሙ። እኔ ግማሽ የሚሆን ተጠቅሜያለሁ። ሌላ እንግዲህ እዚህ ጋር ቶሜቶን የውስጡን ፍሬ አወጣዋለሁ፣ ውሃው ስለሚያወጣ ቲማቲም ፍሬው እሱን አውጥቼ ቆዳውን ብቻ ነው የተጠቀምኩት። እዚህ ጋር ብዙም ውሃ እንዲኖረው አልፈልግም፣ የታኮን ሼል ስለሚያረስብኝ ማለት ነው። እሱን አስወጣሁት። አሁን እሱን ቀላቅለዋለሁ ማለት ነው እንደምታዩት። እንግዲህ እዚህ ጋር ደግሞ ስፕሪንግ ኦኒየን እሱን ሁለት በጣም ቀጫጭን የሆኑትን እሱን የተጠቀምኩት። ሰለንትሮ ኦፍ ኮርስ፣ ያለ ሰለንትሮ ደግሞ ሜክሲካን ፉድ የለም አይደል? እሱ በጣም ያጣፍጠዋል፣ ቴስቱም ሽታውም ሁሉም ነገር በቃ ወሳኝ ነው ይሄኛው። እና ሰለንትሮ ጨምርበታለሁ ማለት ነው። 1/4 ካፕ የሚሆን ፍሬሹን እንደዚህ መጨመር ቆንጆ ነው። ሌላ እንግዲህ ያው የሌመን ጁስ መጨመር ነው። እሱን እንደዚህ ጨምቄ አንድ የሌመን ጁስ ነው የተጠቀምኩት። ሌላ እዚህ ጋር ፒክል የሆነ ሃላፒኖ ተጠቅሜያለሁ። ፍሬሹን መጠቀም ይቻላል። እኔ ግን ለዚህ ሬሲፒ ይሄኛውን ነው የተጠቀምኩት። ሌላ እንግዲህ ኪመን ጨመርኩ፣ ትንሽዬ ጨው አድርጌ እና ቆንጆ በርበሬ አድርጌ አቀላቅለዋለሁ ማለት ነው። ከለሩ እንዴት እንደሚያምር እና ትንሽ ኦሊቭ ኦይል በጣም ትንሽ እሱን አባረኩበት። የሚያምር ቆንጆ ሄልዚ ሳላድ ሰራን ማለት ነው። ሌላ እንግዲህ የምንሰራው ካግመሌ ነው። ለካግመሌ የሚያስፈልጉን ደግሞ እንደዚህ የምታዩት አቮካዶ፣ ስፕሪንግ ኦኒየን፣ ሃላፒኖ፣ ሰለንትሮ አጌን እና ሌመን ናቸው። በጣም ቀላል ያለ ጓካሞሌ መቼስ የለም አይደለ ሜክሲካን ፉድ። እሱን ደግሞ ከሱቅ ከሚገዛው ይልቅ ይሄኛውንም በአጭር ደቂቃ ፍሬሹን እቤት መስራት ስለሚቻል እሱንም እንግዲህ እየሰራው ነው ማለት ነው። እዚህ ጋር ያው አቮካዶን እንደዚህ ያርጌ አወጣሁት። መጠኑን እንግዲህ እናንተ እንደምትፈልጉ፣ እኔ አንድ አቮካዶን የተጠቀምኩት። ከዛ እንግዲህ ስፕሪንግ ኦኒየን በጣም ቀጫጭኗን ሁለት ተጠቀምኩ። በጣም ቀጫጭን ነው። እሷን ነጩን ፓርት ብቻ ነው የምጠቀመው። ሌላ እንግዲህ ሃላፒኖ እሱንም ግማሽ የሚሆን ተጠቀምኩኝ ማለት ነው። ሰለንትሮን ድቅቅ አርጌ እሱንም እጨምራለሁ። ወደ 3 ቴብል ስፑን የሚሆን ሰለንትሮን የተጠቀምኩት ፍሬሹን።
እንግዲህ ትንሽ ኦሊቭ ኦይል አደረኩ ጨው እና የጨመርኩትን ሎሚ ጨመርኩበት ማለት ነው። አሁን እሱን በደንብ አድርጌ በሹካ አዳርሰዋለሁ ማለት ነው። መፍጨት ይቻላል እናንተ ቴክስቸሩ እንደሚመቻችሁ ነው። እኔ ግን ትንሽ በሹካ መፈጨቱ በቂው ነው። በዚህ መልኩ ከጓመሌም ተሰራ። አሁን እንግዲህ አሴምብል እናደርገዋለን ማለት ነው። ቅድም የሰራሁትን ስጋ በታኮ ሸላ አደረኩኝ። ሌላ እንግዲህ ያው የቅድሙን ሰላጣ ጨምራለሁ የብላክ ቢን ማለት ነው። ከዛ እንግዲህ ሳወር ክሬም ኦፍ ኮርስ ሳወር ክሬም ያስፈልጋል። ሳወር ክሬም እንግዲህ ያው እሱን እንገዛለን። እሱን አልሰራውም። ሌላ ጓካሞሌ ትንሽ አረጋለሁ። ሰላጣ ሽሬድድ አደረኩትና ሌተስ ነው የተጠቀምኩት። ሌላ እንግዲህ ቼደር ቺዝ ያለውን ቼደር ቺዝ ነው የተጠቀምኩት። እንግዲህ ይሄንን መስሎ ቆንጆ አምሮ ተዘጋጅቷል። በሶፍት ታኮ መጠቀም ይቻላል። እንደዚህ የሚያምር በአጭር ደቂቃ የሚሰራ ቆንጆ ሄልዚ የሆነ ታኮ ሰራን ማለት ነው። እና እናንተም ሰርታችሁ እንድትሞክሩት ኢንኮሬጅ አረጋችኋለሁ። እኛ በጣም ወደን የተመገብነው። ለዛሬ ያለኝ ይሄ ነበረ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ያክብርልኝ። አመሰግናለሁ። ላይክ፣ ኮሜንት፣ ሼር ማድረግ እንዳትረሱ። ቴንክ ዩ ሶ ማች